በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም ያስራት ያደራ ልጆች በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን መቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች ያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር በየሥራ ቦታችሁ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳን ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ ስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለቹ ላይክ ሰብስክራይብ በማድረግ እንዲሁም ለሌሎች እህቶችና ወንድሞች በማዳረስ ሸር እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ። አሜን። እንዲሁም የየዕለቱ መርሃ ግብሮች ሁልጊዜ ስለምንለቅ ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በደጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። አሜን። እንኳን ለቅዱስ ዮሐንስ ወልደ ነጎድጓድ ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች የቅዱሳን መላእክት የቅዱሳን ጻድቃን የቅዱሳን ሰማዕታት ወዳጆች ከዚህ በመቀጠል የወንጌላዊውን የቅዱስ ዮሐንስ ወልደ ነጎድጓድን መልኩን እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለ ፍጹም መጉደል ጸጋና ሞገስ ለተመላ ስም አጠራር ሰላም እላለሁ። ቅዱስ ዮሐንስ ሆይ ሥጋዊ ደማዊ ስትሆን መልአክ ነህ። የራእይህን ትርጓሜና ሕጉን አውቅና ረዳ ዘንድ የጥበብን ምንጭ እንደ ተከዜ ውሃ ሙላብኝ። ቅባ ክህነትን እንደ ተቀባ እንደ አሮን የሚጣፍጥ ሽቶ የአርያም ጠል ሆነው ለራስ ጸጉር ሰላምታ ይገባል። ምድራዊ ስትሆን ሰማይን የምትገዛው ቅዱስ ዮሐንስ ሆይ አጠገቡ ወደ ተቀመጥህ ወደ መምህርህ የኔን የባሪያህን ድህነት ማልድ፣ ያለምን ይቅርታ ማልድ። የእግዚአብሔር በግ የተባለ የእግዚአብሔር ወልድ መንበር በላዩ ላይ ለተሠራ ራስ ሰላምታ ይገባል። በገጽታ ንስር የተባልክ ኪሩብ ዮሐንስ ሆይ በሰማያውያንና በምድራውያን በረከት መምህር ደግነህና ባርከኝ።
باملاك بكريستوس سكلت جزي يدم قباتو لملامي لتقول لغا فيته سلام تيقبال ملاك قدوس يوانسوي بتواتنا بماتا اني انتن التمام منالو باتياتي شاكر كنين يادن انزند يتمسجن يفيته دم قبات بفيته لا يفسس يرغب عينوش اللهم يشفنو لاندونا لولدتوك اندووش سلام تيقبال كريستوس يميود دك امزمور يوهانسوي يجلم عقج يهونا نفساتن يميادن غانينك اندووش ياشن نفوزن بك اندووش تماسن يالو بسباتو يورك مكرزوش مكاكل ممهر كريستوس اللي تملكته أين سلام تيقبال نبابي ملكوت يكنتنا يمنقس جنجننا كرنشافو يوهانسوي كمسراك ميرابن دميرك انديهو يانتس إرك كاني حاتياتن يارك اللين سباتون ينقود قوال نقرود سباتون حاصورة مسك عدم توزن دلنك وجوروش سلام تيقبال كماليك تغار سمم من نتيال يوهانسوي تلاتون انداشن نفسو كنسوهن ساتن يبرهان مسعف اندتششج من نانستين سلا كريستوس ممتات باننا نابك ايافات دباباي ممكرال تغزو قنطوش سلام تيقبال بسات من دجاويت لرومناني تغزا يوهانسوي يانتس الوت دمنان تشاقره يميل زينا بلبيوز تاسرس اللين تفاچه هون كياري عمتان اللاشتتو لسغا مسكوتوش لو نافنچوش سلام تيقبال بتبه بقودانا وچهر كيوهانسوي كتاسر ابتن دمي فتاد جا انين امكاتيات ماسر يافتان لان تمر كوم مادرگين بالي مالنتن دو حامنج لمي فسباتشو كنفروتش سلام تيقبال بجي تا كريستوس مسام بك المن ده تنكر جمجا تنكر وال ابوك الم سيسي تبالك قدس يوانسوي كتمسجر ومسوعيت كنفرين اللو تاسنة كاينزن وكنفر وچابسانا ركوسنان هلو بستوالنا وايو وينم قلتو ساقاتلو يملكو تناف لسامو عف السلام تيقبال فتمو بمتبال لسيت مسترين يعيك الدوسيو عنسوي يرايين ترقامي مانو مترقو مشلزن ያንደበትህን ማይተም በኔ ላይ ፍታልኝ ግለጥልኝ ያባቶችን ትራፊ ላልበሉ እንደወተት ነጫጭ ለሆኑ ጥርሶች ሰላም ተይገባል የተላከ ሐዋርያና ነብይ ቅዱስ ዮሐንስ ንግግሬ ጣፈጠና ያማረው ዘንድ ጨው ንግግር አልጫ አንደበቴን ያጣፍጠው ولت من غيروتش لمي ناقر عن دوات سلام تيقبال اندي هم ما اندي توائي هيوت اندي توائي موت ناحچو يوك اتن بحار يمت توائن يكوان قوة شابات كدوس يوانسوي كاللزي كولتو من غيري هيوت يتسن يبتنو سدلين كان تزندم يمت من ياتي چناتنا يتمسجن ونجيلن كاستمارو كسوستو انجيلاو يعني لك نگر لولو كفلالو قال سلام تيقبال يقزيابي هيرو داج بسو يوهانسوي بقال تيزاز كني لاي كفو يمكرو تلاتو چنتبتاتن اللينزن لمنين بفي تادر سالو يوت اللم يتنفس استنفاس سلام تيقبال أقبن يام يكن تنسل تعلم يسد يستنفاس بركة سلام تيقبال
يتبعت باهر ممهر يوانسوي هول التنيا لدت يتقبل هوتن يكدمو بنفهات ياغنيو تنسقا يتمسقنا استنفاس مادسو كماركة سكواري لكان نغاقرو لمي تافت يتنبيت من چلوانا غرورو سلام تيقبال عبات زبديو سن كان مرابو تلك يتكتل خوك الدوسيو عالنسوي غوان جيل اللوغنو تشودو تاستمرزن يكزيابي هير بسيقا يكرو زمدونهن دامارس انتوي نورزند اغزيابي هرام لاك لمرت وانگت سلام تيقبال يتبب جيتا يسوس بالموال يون جيل سواكي كدوس يوان نسوي عملاك بمسك اللاي نوهات الناتهن دالي بمنگست سمايم الناته ماريام كان تغار ناتنا كسماعي زوفان ساي قدل يلو لغزيابي هير مك امج عالونو تكشاهم سلام تيقبال يسيوان يدد جواجيت انكو يوحان نسوي كمي كوددين جاي كمي چنك كاشواشا كمججيه برتا ياتيات شك مامزان كتكشي لايان ستهت عاللين كنفاتشو سدست كونة كسرافيل كنفاتشو عرات كونة ككيروبيل لما يانس جروا سلام تيقبال لتمسقنا لعيقوب لجلي هدا لهدو انكو يهون كيوان نسوي يهينوك سونت يتششق اتشبت يتسور اتشبت بان تتملا لنزل نفسين يبكا اتشادرقات يمسغانا لبس بمايتم كرس بلاوي العيلة تواحده لتكرس أدرة سلام تيقبال يعلم هلو عقل قلوت بلاوي العيلة كبركة زاريت ستنزن قدام مسك الاسنات يوانس ويعمالكو كسقا يتراك وتتشبت جيزي لليل ينبل بالملكوت متقالو نج چنه سلام تيقبال للجو چواننا لما بيتوا ملكتن يمتصف كدوسو عنسوي فسو مكرا بميزان عباتلت كريستوس بتوالج بيلت مزات يني معرفيا كان تقون نيهون اللين يايهود ممهر كدوس باولوس يسلام مسسو چنداله يسلام مسسوش لهونو اجوش سلام تيقبال يني قد قاد لج مبرك يوان نسوي نفسهن مركب موغد اندي عوك كباد كونا كما عوالم بجوش والولين بفكرة بيس انا بفكرة اكزيابي هير بلزي هلو التوري تناتن ويتسان توينو رعلو بله ياستمارك يغليلاو يوحانسوي يتمسقنا كنده لانتا سلام تيقبال لي واحبك كتاكولات عدنين زند اني بسألو تبت زرقاك اندمات سنالو بمسقان عدبابا يلمي قومو يسرسا حيلين نوچ حيل لالو كرناهم سلام تيقبال اندان بسالبه يتمامنا سنو يوحانسوي بمرب عسقرو عسان دميات امدو بدل كمولاب بتالم بحر انين اوتاين عسرشي بملاكو كندي يهونهون عندان دي كنداردرگو يكندا كند سلام تيقبال يسماي بر تكفتو يتملكت كدوسو عنسوي لطلاتو تشي مزبابي چاندال هون يان تكن دي متدقف بنو هاتونين اقزابي هير ولدن بس اقاوي ورات لداسسه محال الجي سلام تيقبال اقزابي هير ساقيد ست اكدوشو عنسوي كمحال الجي بتاتش راسي نادر قالو كبرنا كوركي لك يان تمحال الجي مرتعلو
የምትወደው የጋዮስን ስራዎች ለጻፉ ጣቶች ሰላምታ ይገባል። ለማስተማርና ለመስበክ የተላከ ቅዱስ ዮሐንስ በተንኮልና በክፋት ክብሩን ጥሎ ከተዋረደ ከዲያብሎስ በጸሎት ጠብቀኝ። ካስሩ ጣቶች ጋር ለተስማሙ ለእጆች ጣቶች ሰላምታ ይገባል። የነገደ ይሁዳና የነገደ ሌዊ ካህን ዮሐንስ በፍዳና በበቀልለት ነፍሴ ይነሰለጠነች አድርጋት። በጸሎተ ሐሙስ በራት ጊዜ ነበልባል ጎን መጠጊያ ለሆነው ጎን ሰላምታ ይገባል። ከተመረጡ ወገኖች የተመረጥክ ቅዱስ ዮሐንስ ሆይ ከተመሰገነ አባት አንደበት የወጣች ያንተ እህት የሆነች ጥበብ በእኔ ላይ ትደር እጥፍ ድርብም ትሁን። መጽሐፍን መብላት ባመረረች አትፈንታ ለአፍ የምትጣፍጥ ሆድ ሰላምታ ይገባል። ከብዙዎች የተመረጥክ ቅዱስ ዮሐንስ ሆይ ከጥምና ከረሃብ ሀገር ወደ ተርላና ወደ ደስታ ሀገር በክንፈ ጸጋ ውሰደኝ። ዕብራውያን ሰቅለው በገደሉት በመምህር በኢየሱስ መተማመኑን ላልተወ ልቡና ሰላምታ ይገባል። በድንግልናና በንጽህና ያጌጥክ ቅዱስ ዮሐንስ ሆይ ነፋስ ከምድር ላይ ትቢያን እንደሚጠርግ በጸሎት ኃይል ጠላቶችን ሁሉ ጠራርግህ አጥፋልኝ። የቤት ዕቃዎችን በመብራት እንደሚፈልጉ ክርስቶስ ለፈተናቸው ኩልያቶች ሰላምታ ይገባል። ሰርዲስ በምትባል ቦታ መልአክ እያሉ የሚያመሰግኑህ ቅዱስ ዮሐንስ ሆይ በሰባቱ አብያተ ክርስቲያናት መልቶ ያለ መንፈስ ቅዱስ ያንተ ጸጋ ነውና የተሰጠ ጸጋ በእኔ ላይ ይደርብኝ። መልካምን እንጂ ክፉ ለማያስብ ህሊና ሰላምታ ይገባል። የሙሴ ትእዛዝ የሆነ ብሉይና ሐዲስ ኪዳን የምትጽፍ ቅዱስ ዮሐንስ ሆይ ሐሳቤ ሰማይ እንዲደርስ ዘዘው ያም ባይሆን ጠማማ እንዳይሆን እርዳው። ክርስቶስ ፈጣሪ በመስቀል ላይ ተሰቅሎ ባየኸው ጊዜ በሐዘን ነበልባል ለተቃጠለ አንጀተ ሰላምታ ይገባል። በእውነትና በቅንነት የምታመልከው ቅዱስ ዮሐንስ ወይ ያን ጊዜ ከቤተልሔም እስከ ቀራንዮ ተከተልከው የወለደችው ለድንግልናቱም መታዘዝን እምቢ ያላልክ አይደለም፣ በትትህና ታዘዝክ እንጂ። እግዚአብሔር እርሱ የተሰወረውን የሚያውቅ በመረመረው ውስጣዊ ሰውነት ሰላምታ ይገባል። የክርስቶስን ከድንግል መወለድ የሰበክ ቅዱስ ዮሐንስ ሆይ ለእኔ ለባሪያህ የቀናውን መንገድ ምራኝ፣ ወደ ቤትህም እንድገባ ፍቀድልኝ። የይቅርታና የርኅራዬ ውሃ ፈጽሞ ለማይለየው ማሰሮ አምሳል ለሆነው እንብርት ሰላምታ ይገባል። እንደ ቀደመችቷ ደብተራ አውሪት የምትጣፍጥ ሽቱ ዮሐንስ ሆይ የጨለማ አበጋዞች ከሆኑ ጠላቶቼ በጸሎት ጠብቀኝ። በላዬ ላይ መከራ እንዳይመጡብኝ በጸሎትህም ሰውረኝ። በመምህር በኢየሱስ ቅናት መታጠቂያና በቅድስና መታጠቂያ ያጌጠ ወገብ ሰላምታ ይገባል። ከሦስቱ ወንጌላውያን አራተኛ የምትሆን ቅዱስ ዮሐንስ ሆይ ከሰማይ እንደወደቁ መላእክት የሕይወት ጎዳና የራቁ ጠላቶችን በምልጃ ጣላቸው። በምሰሶ አምሳል የራስህን አዳራሽ ላነጹና አጸኑ ታፋዎች ሰላም ላለው። በማስተዋልና በንጽህና የመላእክት ወዳጅ የሆንክ ቅዱስ ዮሐንስ ሆይ ቤትና በመንገድ አውሬ እንዳይነጥቀኝ የበግ ጠባቂም ሁነኝ።
የክርስቶስ ወንጌል የሰበከ ቅዱስ ዮሐንስ ለጉልበቶች ሰላምታ ይገባል። የመልኩ ጸዳል እጅግ ለሚያስደንቅ መልክ በሰገድህ ጊዜ የጌቶችህ ባሪያ ነኝና ለኔ አትስገድልኝ ስግደት ለአምላክ ይገባል በማለት መልአክ ክብርህን ገለጠ። በክርስቶስ መነሳት ጴጥሮስን እስኪቀዳደሙ ድረስ ግስግስ አላበዙ እግሮች ሰላምታ ይገባል። የሰያና የኤፌሶን መምህር ዮሐንስ በበደል ድንጋይ እግሮች ተሰነካክለው መጥተዋልና ይድኑ ዘንድ ዳሳቸው። የሹም የዳዊትን ቤት ክብር የምትወርስ ቅዱስ ዮሐንስ ተረከዝህም ሰላምታ ይገባል። አንተ ምድራዊ መልአክ ሰማያዊ ሰው ነህና የዓለም አባት የአዳም ጠላት ከሆነ ከይሲ እኔን መያዝ እንዳይዘኝ ተረከዝን እንደ ብረት የጸና አድርገው። በፍርድ አደባባይ ከጌታ ኢየሱስ ጋር በቆምክ ጊዜ ዝንባሌ ለሌለው መካሄድ ሰላምታ ይገባል። በእሳት ማንደጃ ቤት ለሮምናን የተገዛህ ቅዱስ ዮሐንስ ሆይ አንተን መጠጊያ አድርጌያለሁና ለዲያብሎስ ከመገዛት ነፃነት የወጣው አድርገኝ። የኃጢአት ትቢያ ላልነካቸው ለእግርህ ጣቶች ሰላምታ ይገባል። የሚያልፍ የሥጋ ዓለምን ንቀሃልና የነቢያትና የሐዋርያት አንድነት ያሉ ቅዱስ ዮሐንስ ሆይ እግሮቼ ጸንተው እንዲቆሙ አድርግልኝ። ወዲያና ወዲህ አትውሰደኝ፣ ወደ ክፉ ቦታም አታውጣኝ። በመልክ ዳርቻ ለሚቀመጡ አስሩ የእግሮች ጽፍሮች ሰላምታ ይገባል። ቅዱስ ዮሐንስ ሆይ በሰማይ ከፍ ያልህ የዓለም አማላጅ ነህና በዕብራውያን አራቱ ከዋክብት ተብለው ከተሰየሙ ደጋግ ሰዎች አንተ ትበልጣለ። የወንዝ ዳር ዛፍ ለመሰለ ቁመና ሰላምታ ይገባል። የቁመትም ጥላ የመጻሕፍት ተራራዎችን የሸፈነ ነው። ቅዱስ ዮሐንስ ሆይ አንተን መጠጊያ አድርጌያለሁ። ያን ጊዜ ሰማይ ቦታ በሚመጡበት ጊዜ ወደ ቀኝ የምታደርስ የጽድቅ መንገድ ምራኝ። የምስጋናና የዝማሬ መንሻ በማቅረብ ለሚያምር መልክም ሰላም ታቀርባለሁ። ንጽህናን እንደ ግምጃ የለበስክ ቅዱስ ዮሐንስ ሆይ የከንፈሬ ፍሬ የሆነ ጸሎቴን ተቀበል። ንጹህ እንደሆነ የዕጣን ሽታም አድርግልኝ። በወንድሞች ዘንድም አይሞትም የሚለው ይህ ነገር ወጣ እንደተባለ ያልሞትክ ቅዱስ ዮሐንስ ሆይ ለፍልሰተ ሰላምታ ይገባል። በቅድስናና በንጽህና ሰውነቶች የተጌጡ ናቸው። በሚወደድ በገነት ውስጥም ለመመላለስ አሰልጥነኝ አብቃኝ። በዚያ የሚኖሩ የተመረጡ ወገኖች ናቸውና የመኖርህን ነገር ያስረዳ ዘንድ ለተተወ ለልብስ ከጫማ ጋርም ክብር ይገባል። ከመላእክት ጋር ወዳጅ ሆንክ ቅዱስ ዮሐንስ ሆይ ሞልቶ የተትረፈረፈ የፍቅር አንድነት ወንዝ በሆዴ ውስጥ የጎደለውን ሁሉ ይሙላልኝ እንጂ። ቅዱስ ዮሐንስ ሆይ ለሚለምንህ አትከልክለው የሚለውን የወንጌል ትእዛዝ ታውቃለህና ከላይ ያለች በረከትን እፈልጋለሁ። ባለጸጋ ቅዱስ ዮሐንስ ሆይ መስጠት ችላ አትበል፣ የድሃ ሕይወት ልመና ነውና። አባቴ ቅዱስ ዮሐንስ ሆይ በንጽህና ገንዘብ የኔን ኃጢአት ዳክፈልልኝ። የሚሸት የኔን ሥራንም በሽቶ ጸሎት መዝምዘው ለውጠው። መሥዋዕትን የምታሳርግ ክቡር ዮሐንስ ሆይ እኔን ለመባረክ ከወንድሞች ሐዋርያት ጋርና በልቦናዬ ውስጥም ፍቅር ሞልቶአልና።
ኢየሱስ ክርስቶስ ወዳጅ ዮሐንስ ወልደ ነጎድጓድ ሆይ ሰላምታ ይገባሃል። አቡ ቀለምሲስ የተባልክ ክቡር ዮሐንስ ሆይ ሰላምታ ይገባሃል። የአዲስ ሥርዓት ሐዋርያ ዮሐንስ ሆይ በቤተ ምንዳብ ለደረሰብ መከራ ሰላምታ ይገባሃል። በትዕግሥትህ የሮምናን ቁጣ ችል የሞተውን ልጅም አስነሳ ቅዱስ ዮሐንስ ሆይ ሰላምታ ይገባሃል። መከራን የምትታገስ ቅዱስ ዮሐንስ ሆይ እንዳንተ ያለ በምድር ላይ ማን ነው? ክብርህን የተመላ ቅዱስ ዮሐንስ ሆይ ሰላም ላንተ ይሁን እያልኩ በምስጋናና በእምቢልታ የቤተ ክርስቲያን ጉባኤዋ መሪ እነሆ አደንቀሃለሁ። በምስጋናና በማኅሌት የመላእክት ወዳጅ የሆን ከእውነተኛ ቅዱስ ዮሐንስ ሆይ ሰላም ላንተ ይሁን። ቅዱስ ዮሐንስ ሆይ ለሚልህ የመልክህ ደም ግባትህ ምን ያክል ያምር፣ የስም አጠራርስ ምን ያክል ይጣፍጥ። አራተኛውን ወንጌል የጻፍ ቅዱስ ዮሐንስ ሆይ ሰላምታ ይገባሃል። ኮል የተባለ የምስጋናህ መዓዛ በሰው ሁሉ አፍንጫ በጎ በጎ ሸተተ። ንስር የተሰኘ ቅዱስ ዮሐንስ ሆይ ልዑል ከሆነ ከሰማይ ተዋህዶ ያለ ቃል ሥጋ ሆነ በእኛም ማደረ እያልክ በርህና የእግዚአብሔር ወልድ እናቱ የድንግል ማርያም ባለሟል ቅዱስ ዮሐንስ ሆይ በዘጠኙ ሊቃናት አርያ ሰላምታ አቀርብልሃለሁ። የከንቱ ጸጋ ዋጋው ያልተከፈለበትን ክብር አድለኝ። አቤቱ የቅዱስ ዮሐንስ ወልደ ነጎድጓድ አምላክ ሆይ ከክፉ ነገር ጠብቀን፣ ከነፍስም ከሥጋም መከራ ሁሉ አድነን ሰውረን፣ በሰው ዘንድም መውደድን ስጠን፣ ቤቱን ንብረታችንን ሁሉ የቀና አድርግልን ለዘላለም አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማፀን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል በጥቅምት አራት ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት አራት በዚች ቀን የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ በከሃዲው ንጉሥ አንጤያይኮስ እጅስ በሰማዕትነት አረፈ። ይህም እንዲህ ነው። እሊ ቅዱሳን ከሃዲው ንጉሥ መክስሚያኖስ በገዛቸው ጊዜ እነርሱ ወታደሮቹ ነበሩና ትጥቃቸውን ቆርጦ ታላቅ ሥቃይን አሰቃያቸው። ከዚህም በኋላ ወደ ሶርያው ሀገር ወደ ንጉሥ አንጤያኮስ ሰደዳቸው። እነርሱም ቅዱስ ሰርጊስን አስረው ቅዱስ ባኮስን ግን ሰቅለው እንዲደበድቡት በአንገቱ ላይም ከባድ ድንጋይ አጥልቀው ከኤፍራጠስ ወንዝ ከባሕር እንዲጥሉ ታዘዘ። ንጉሡም እንዳዘዘው እንዲሁ አደረጉ።
እግዚአብሔር ግን የቅዱስ ባኮስን ስጋ ተጠብቆ ወደው አደረሰው በዚያም ወደ ገደሉ አቅራቢያ በገል ተጠምዶ የሚኖሩ ያንደኛው ስሙ ማማ የሁለተኛው ባባ የሚባሉ ባህታውያን አሉ። ለሊህም ወንድሞች ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሄደው የቅዱስ ባኮስን ስጋውን ወደ ባታቸው እንዲወስዱ አዘዛቸው። በዚያን ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስ ስጋን አገኙ። ባጠገቡም አንድ ቀንና አንድ ሌሊት ሲጠብቁ የነበሩ አንበሳና ተኩላ አሉና እነርሱም ከሰው ስጋና ከእንስሳት በቀር የማይመገቡ ሲሆኑ ግን ከልዑል አምላክ ዘንድ ስለታዘዙ ነው። ሊያም ቅዱሳን የቅዱስ ባኮስን ስጋ ወሰዱ። በታላቅ ክብርም እያመሰገኑ እስከ ባታቸው አድርሰው በዚያ ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ቅዱሳን ጸሎት ይማረን። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። በዚችም ቀን ከሰባ ሁለቱ አርድእት አንዱ ሐዋርያ ቅዱስ ሐናንያን በሰማዕትነት አረፈ። ይህም ቅዱስ በሐዋርያት እጅ ለደማስቆ አገር ኤጲስቆጶስነት ተሾመ። እርሱም ክብር ይግባውና ጌታችን በደማስቆ ጎዳና ተገልጦ ለወንጌል ትምህርት በጠራው ጊዜ ሐዋርያው ጳውሎስ ያጠመቀው እርሱ ነው። እርሱም አስቀድሞ የገብርኤል ወገኖች ዘንድ አስተማረ። ብዙ በሽተኞችንም አዳናቸው። ብዙ ሰዎችንም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቅያኖስ የሚባል መኮንን ይዘው በምድር ላይ ደሙ እስኪፈስ ድረስ ገረፈው። ጎኖቹንም በብረት ችንካሮች በበትሮች ሰነጣጠቀ። ደረቱንም በእሳት መብራቶች አቃጠለ። ከዚህም በኋላ ከከተማ ውጭም አወጥተው በድንጋይ ይወግሩት ዘንድ አዘዘ። በዚህም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን። በረከቱም ከእኛ ጋር ትኑር ለዘላለም አሜን። በዚችም ቀን ለከበሩ ሮማውያን ጻድቃን ለጃንደረባው ዮሐንስና ለገብረ ክርስቶስ መታሰቢያቸው ነው። ዳግመኛም በአንድነት ለነገሱ የኢትዮጵያ ነገሥታት ያለ ፈረቃ በፍቅር አንድነት በአክሱም ተቀምጠው ለገዙ ለአብርሃና አጽብሃ የረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለም አሜን።